እንኳን ደህና መጣችሁ። የስቱዲዮ 30 አቅራቢ ኤፍራታ ተስፋዬ ይባላለሁ። መንገዳችሁ መልካም እንደነበር ተስፋ አደርጋለሁ። በዚህ ምራፍ ላይ እዚህ ቤት ከመቆየታችሁ በተጨማሪ በሳምንቱ መጨረሻ ላይ የስራ እንቅስቃሴያችሁ ታይቶ ማለት ነው በፕሮዲሰሮቹ ውሳኔ መሰረት አሸናፊ የሚሆነው ሰው አንድ ሰው መርጦ ከቤት ውጪ ወደተዘጋጀው መዝናኛ ስፍራ በመሄድ በጣም ቆንጆ ጊዜ እንድታሳልፉ ይደረጋል። ከዛ በተጨማሪ ደግሞ ያላችሁ ጊዜ በጣም የተጣበበ ስለሆነ በስኬጁሉ መሰረት ለመጓዝ ስትሉ ጊዜያችሁን በአግባቡ እንድትጠቀሙ ነግራችኋለሁ። ለሁላችሁም መልካም እድል፣ ጥሩ ጊዜ እንደምታሳልፉ አምናለሁኝ። ድጋሚ እንገናኛለን። ምን እዚህ ይሻላል ይሆናል? የኦሊቮ በጣም አይለኛ ሽታ ነው ያለው። ሎሽን ታውቂያለሽ? ኦሊቮ ማለት ኦሊቮ አላውቀውም። በጣም ነው የሚያስጠላው። አጣጥፊያ ልብስሽን አንቺ በኋላ እንትን ስለምን አጣጥፊ ልብስሽን ለምን? ወይ ተጣጥፎ ተቀምጣለ አንስቶ ዘስት ማድረግ ብቻ እኮ ነው። እሺ ካልሽ እሺ። ቲንክ አቴነብል ነው ብዬ አስባለሁ። እንግዲህ ምን ጉዳይ ሆናል? የሁላችንም ኤፈርት ይጠይቃል። ሰዓት ባጠፋን ቁጥር ያው ብዙ ነገሮች የሚያስከፍለን ነገር ይኖራል ብለን እናስባለን ሁላችንም። ሶ ያው በቻልነው መጠን ፕሮዳክቲቭ ለመሆን የሞከርን ነው። ቢኒ በጣም አሪፍ ልጅ ነው። አብረን ተምረናል ከዚህ በፊት አውቀዋለሁ። ያው ብዙም ባንግባባም የተወሰነ ጊዜ እንተዋወቃለን። አብረን ተምረናል። ከዚህ በፊትም ሌላ ስቱዲዮ ነበር ማውቀው ከትምህርት ቤት በተጨማሪ ማለት ነው። ሰሞኑን ጠፋለው ከርቀት ያየው ይሄ ልብ አይደለም መቅረብ ወዳለው ከመሄድሽ በፊት ብዙ ድል ነበረኝ ልብሽ መጠገን መከመ የሚያስችለው ሰሞኑን ጠፋለው መስጠት የቻልኩ ዛሬ እስኬጁል አልነበረኝም እና አማንም አልነበረም። ከእሱ ጋር ሄንጋውት እያደረግን ነበር። ያው ዮጋ ይመቸዋል መሰለኝ። ብዙም አይመቸኝም። ሳር ምናምን ኢንሰክት ይመቸዋል እና አይመቸኝም። ሳር ላይ ቁጭ ብሎ እያላዘነብኝ ነበረ። ስለ ላይፋችን እየለፈለፍን ነበረ።